በተፈጥሮ ለደመቅ ነው ህዝቦች ቤተ ተውኔት አማራነን ነባር ህዝቦች በፍቅር ኖር በቸርነት በእምነት በክብር የታነጽን ፍታዊ ፍርድ አዋቂ ባበው ቁና ግፍ ሰፋሪ ባበው ስሪት ደም አድራቂ አማራነን ነባር ህዝቦች ባለታሪክ ባለገድ የአገራትር የአገራው ጋር ነፍጣን ጋቢ መራጭ ተኳሽ አማራነን ነባር ህዝቦች ባለታሪክ ባለገድ ጊዜያ ክንቶን የማንበድ ዘመን ከቶን የማንጎድ ያንድላይ እንደልብ አብረን የታተር እኛም በሳ የተገባበር አማራነን ነባር ህዝቦች ተማግደን ደስፈን የኖር እንደልብ አብረን የታተር እንዳንበሳ የተገባበር